እንኳን ወደ ጂኦኤቲኤች ዩቲዩብ በሰላም መጣችሁ። የተወሰነ ጊዜ ዲቴ ያደረገው አካውንቱ በሃከሮች ሃይጃክ ስለተደረገ ነው ተወሰነ ያቀን። ዛሬ ደግሞ ምንቀጥለው ከፕሪቪየስ ላይካ ጂኦፊስ እና ላይካ ኢንፊኒቲ ጂኤንኤስኤስ ፕሮሰሲንግ ወደ ማግኔት ቱልስ ዛሬ እናያለን። ቀጣይ ደግሞ ትሪምብል እና ከዛ ሳውዝ ጂኦማቲክ ኦፊስ ምናይ ይሆናል። ለዛሬ ማሳያችሁ ማግኔት ቱልስ የሚለው ነው። ስለዚህ መጀመሪያ ማግኔት ቱልስ እንክፈት። ይሄን ይመስላል። 7.2 ቨርዥኑ ነው ይሄ። የማግኔት ቱልስ ለቶፕኮን እና ለሶኪያ ኢንስትሩመንት ዳታ ፕሮሰሲንግ ሶፍትዌር ነው። ሲከፍት ይህን ይመስላል። ክሬት ጆብ፣ ኦፕን ሪሰንት ጆብ እና ኦፕን ኤግዚስቲንግ ጆብ ብሎ ይመጣል። ሜቢ ለእኛ ኬስ ክሬት ኒው ጆብ ነው የምንለው። ከዛ በኋላ የጆቡን ስም እንሰጠዋለን። እዚህ ላይ ሲያመጣ የጆቡን ስም እንሰጠዋለን። ለምሳሌ ጂኦኤቲኤች ልበለው። የጆቡን ስም የምንፈልገው ኮንፊግሬሽን ጂፒኤስ ፕላስ ነው። ለሌሎችም ስራ መስራት ይችላል። ከዛ ኔክስት ዲስክሪፕሽን ኮሜንት መጻፍ ይቻላል። እዚህ ጋር ዩኒቱን ሜይቢ ይሄን ዴሲማሉን አንዳንድ ልጨምርበት፣ ሜይቢ ይሄንንም አንዳንድ ልጨምርበት እና ኔክስት እለዋለሁ። እዚህ ላይ ፕሮጀክሽን ከስተም ፕሮጀክሽን ክሬት ማድረግ ይችላለሁ። መጀመሪያ ከስተም ላይ ዳተም ላይ ሄደን ከስተም አድ ማድረግ እንችላለን። እዚህ ጋር የዳተሙ ስም አዲንዳን እዚህ ላይ ሊፕሶይዱ ክላርክ 80 ትራንስፎርሜሽን ታይፑ ሃልመርት ሊሆን የበፊቶቹ ቱ ደብሊውጂኤስ እና ቱ ሎካል የሚል አያመጡም ነበር። ዳይሬክት ወደ ደብሊውጂኤስ ከሎካል ወደ ደብሊውጂኤስ 84 ነበር። አሁንም ከሎካል ወደ WGS84 ያለውን እንስጠው። ማይነስ 162 ቱ ሎካልም ይቻላል። ኦፖዚት መስጠት ነው። ማይነስ 12 እና 206 ሌሎቹ ግን ዜሮ ይሆናሉ። ከዲስክሪፕሽኑ መስጠት ትችላላችሁ። ኦኬ ኦኬ። ኔም መስት ቢ ዩኒክ ይለኛል። ኦልሬዲ አዲንዳን ስላለ ነው። አንዲና 162 ልበልለት ዩኒኩን። ኦኬ ልበለው። ሶ እቺን አዲንዳን ፍሮም ሎካል ቱ WGS84 ክሬት አደረኩ። እዚህ ላይ ዳተሙን አፈለኩ አዲንዳን መምረጥ ይችላለሁ። ፕሮጀክሽኑን UTM ኖርዝ የሚለው መርጣችሁ ዞን 37 ታደርጉለታላችሁ። እዚህ ጋር ዞን 37 ጆይድ ስትጭኑ አብሮ ሚጫን ስለሆነ EGM 2008ን እዚህ ላይ ታገኙታላችሁ። EGM 2008 ኮኦርዲኔት ታይፑን ለጊዜው በዚህ እናርገውና በኋላ መቀየር ስለምንችል ችግር የለም። UTC plus 3 ነን እኛ። ናይሮቢ ልምረጥለት ዴን ክሬት ለዋል። ጆቡን ክሬት እንደዚህ ያርገው ያደርግልኛል። የከፈተ ነው። ኢንስቶል አልፈልግም። በዚህ ላይ ነው መቀይረው። የተለያየ ኦፕሽን ይሰጠኛል። ለምሳሌ አሁን WGS84 XYZ ስላልኩት ነው። ግሪድ ካልኩት ወደ ሎካል ያደርግልኛል። UTM ዳተም ላትሎን ደግሞ ማለት የአዲንዳን ላትሎን ኢሊፕሶይዳላይት WGS84 ላትሎን ኢሊፕሶይዳላይት ዳተም ላትሎን ኢሊቬሽን ማለት ጆይድ አንዱሌሽን ተቀንሶበት ያለው ነው። WGS84 XYZ እና ዳተም XYZ ማለት አዲንዳን XYZ በእነዚህ ፎርማቶች በሁለቱም ይሰጣቸዋል። ይሄም ላይካ ጂኦፊስ ላይም ታገኙታላችሁ። ሎካል ግሪድ እና ሎካል XYZ ሎካል ፋይላምዳ መስጠት ስለሚችል ማለት ነው። መጀመሪያ የተወሰነ ኢንተርፌሱን ምናየው ይሄ ጆብ ነው። አዲስ ጆብ ክሬት ለማድረግ ኤግዚስቲንግ ጆብ ክሬት ለማድረግ ሴቭ ለማድረግ እንዲሁም ኢምፖርት ራይኔክስ ዳታ ኤክስፖርት ቱ
other Rhinex format እንዲሁም በፕሮሰስ ላይ ደግሞ ያለው ታብ ፕሮሰስ ምናረግበት ዳታ ትራንስፎርሜሽን ጆይድ እንዲሁም አጀስትመንት ምንሰራበት ፕሮፐርቲ ሴት የምናረግበት የዳታ ፕሮሰሲንግ ፕሮፐርቲ እዚህ ጋር እናገኛለን። መጀመሪያ የምናረገው ኢምፖርት ነው። I will import both the Rhinex data from the previous sample data. Previous sample data on the like edge of C data come kutun way in like infinity sample data on do darag letalo Rhinex data on. Maybe Rhinex data smart dot o file o chimbicha arag letalo. Open arago allo. Ehenen okay okay slow rasu በአይትሰልፍ ቬክተር ክሬት ያደርግልኛል። አይ ቲንክ ብሮድካስት ኤፍኤምሪ ስላላስገባውለት ነው አንዱ ሜቢ ብሮድካስት ኤፍኤምሪ ሱንም ላስገባለት ናቪጌሽን ፓርቱ እነዚህን አራቱን ላስገባለት እንደዚህ ራሱ ቬክተር ይሰራልናል ናቪጌሽን ሜሴጅ ቢኮዝ ኮርዲኔቶችን ከዛ ስለሚያገኘው ቤዝ ላይን የሚሰራው ብሮድካስት ኤፍኤምሪስ ነው። እንዲሁም ሌተስ ኢምፖርት የአይጂኤስ ፕሪሳይስ ኤፍኤምሪሱንም ኢምፖርት እናርግለት እዚህ ውስጥ ነው የሚገኘው። የሁለተኛው D29 የሚለው ይሄ ነው 2016 አይ ቲንክ ይሄ ነው 2012 ይሄንን ባለፈው ቪዲዮ ማየት ይችላልላችሁ SP3 ስንል ምን ማለታችን እንደሆነ። ሌላው ይሄንን ቪው በኦኩፔሽን ቪው እንደዚህ ልናየው እንችላለን። የአዲስ ዳታ ትልቅ ዳታ ነው ይሄንን ኤፍኤምሪስ ቪው እና እንችላለን። ኤፍኤምሪስ ማለት ያሉት ሳተላይቶችን ነው የሚያሳየው። ከዛ እንደዚህ ደግሞ በቬክተር ቪው ማየት እንችላለን። ስለዚህ እኛ አሁን ምንድነው የምናረገው መጀመሪያ የአዲስ ዳታ መተን እዚህ ላይ ኮንትሮል የሚለው ኦፕሽን ላይ ነን የሚለውን ቦዝ እንለውና XYZ የደልጄሲቲ ፎርማውን እርግጠኛ ከሆን የላይካጂ ኦፊስን XYZ ይዤው ልምጣ because እዚህ በፊት የተጠቀምነው ስላለ ይሄንን ከITRF predict ያደረግነው value ነው ለዛ ቀን። ያ ማለት ይሄ እንደዚህ ሆነ ይሄኛው ሁለተኛው y እንደዚህ ሆነ እዛ ሶስተኛው ደግሞ እንደዚህ ሆነ። እነዚህን ሶስቱን ኮኦርዲኔት ካስገባው በኋላ ማግኔት ቱልስ ኖርዚንግ ኢስቲንግ እና አፕ እንድታስገቡለት ይፈልጋል። ስታንዳርድ ዲቪዥን ቼንጅ ዴልታ ኤክስ ዴልታ ዋይ ዴልታ ዘድን አይቀበላችሁም። ስለዚህ ይሄን ወደ በዚህ ቀይራችሁም ትችላላችሁ። ለምሳሌ ይሄን ሎካል አርጊ ግሪድ ባረገው ይሄን ስታንዳርድ ዲቪዥን ነው የሚቀበለው። ዞሮ ዞሮ ይሄ 0.01.01 ስለሆነ ለዚህም ፖይንት እዚህ ጋር 0.001 አድርግለት። እዚህም ሶሪ ደብል ክሊክ ሳይሆን አንዴ ክሊክ አድርጎ እንደገና ክሊክ ስታደርጉት ነው ሪኔም ማን ነው የምታስገቡለት። እዚህ ላይ ሶስቱ እንደዚህ አድርገን እናስገባለታለን። ናው እቺ ኮንትሮል ሆነች እዚህ ጋር ይሄን ኮንትሮል እንደሆነ ፕሮሰስ ለማድረግ እዚ ላይ ፕሮሰስ ፕሮፐርቲ ላይ ሄደን ማግኔት ቱልስ አውቶማቲካሊ ፕሪሳይስ ኤፍኤምሪስን እንደ እንትን ነው የሚጠቀምበት አውቶማቲካሊ ይጠቀምበታል። ስለዚህ ገብተን ፕሪሳይስ ምናምን ማድረግ አይጠበቅብንም። እዚ ላይ ጂኤንኤስኤስ ከቶፍ አንግሉን የምንጠቀመውን ኦፕሽን እዚህ ላይ ማስተካከል እንችላለን።
ለጊዜው ዲፎልት ልሰደኔ ከዛ ምንድነው ምናረጋው ፕሮሰስ ነው ምናረጋው ፕሮሰስ እንለዋለን ፕሮሰስ እንለው እዚህ ጋር ግሪን ከመጣው ሁሉ ሆን ፊክስድ ሶሉሽን ነው ማለት ነው በማግኔት ቱልስ ቤዝላይኑ ግሪን ከሆነ እንደዚህ ሁሉም ግሪን ናቸው እንደምታዩት እዚህ ጋር ምንም ሬድ የሆነ ቤዝላይን የለም እዚህ ላይ ኦኩፔሽን ላይ ስንመጣ ለምሳሌ ኦብዘርቬሽን ላይ ሶሉሽን ታይፑ ፊክስድ ነው የተጠቀመው ኦርቢት ፕሪሳይስ እንደሆነ ታያላችሁ አጀስትድ ነው የሚለው ኖ ኢትስ ኖት አጀስትድ የት ገና ነው እና እነዚህ ቤዝላይን ኢንፎርሜሽኖችን እዚህ ላይ ታገኛላችሁ አጀስት ለማድረግ እዚህ ላይ ክሊክ ማድረግ ነው አጀስት ለምሳሌ ይሄን ከፍቼ ቺን ቼክ አድርጉልኝ እንደዚህ እናረጋው እዚህ ላይ አጀስት እዚህ ላይ ሬድ ከመጣ ከንቱን ውጭ ሆኗል ማለት ነው ከቶሌራንሱ ይሄን ኦኬ እንለዋለን ናው እዚህ ጋር ስንመጣ አሁን አጀስትድ ነው ኮርዲኔቱ ዴን እኛ የምንፈልገው ፖይንት xyz ሳይሆን በግሪድ ስለሆነ ግሪድ የሚለውን መርጥለታለሁ ዝም ብላችሁ ክሊክ ስታደርጉት እንደዚህ ይሰጣችሁ ያ ማለት ይሄ ምንድነው ይሄ ኖርዚንግ ነው ኢስቲንግ ነው ኢሊቬሽን ማለት የኦርቶሜትሪክ ማለት ነው ይሄ ኤሊፕሶይዳል ላይት ነው እነዚህን እዚህ ላይ መተን እዚህ ላይ አንዴ እንደዚህ ላርገውና እንትኖችን ኮለሞችን ሃይድ ለማድረግ ነበር እዚህ ጋር anyway እነዚህ አይኮኖች ችግር የለም እንደዚህ ላርጋቸውና እነዚህ ልምረጣቸውና ኮፒ አርገን መውሰድ እንችላለን ዞሮ ዞሮ ይሄንን ሃይድ አርጌ ለሰራው ነበር ቆይ ለጊዜው አልሰራልኝም ይሄንን መፈልገው ወደዚህ አመጣዋለሁ ከግሪድ ኢስቲንግ ቢጀምር እንደዚህ አይነት ዳታ ይሰጠኛል ይሄኛው ኤሊፕሶይዳል ሃይት ከዚህ ጋር ቢሆን ቢደረደረው ሆሪዞንታል ኤረሮችን ልታዋቸው ለጊዜው እንደዚህ አድርገን ከላይካ ጆፊስ ጋር ለማወዳደር ሞክር ሜቢ አዲስ በዚህ ኦርደር መሰለኝ ከዚህ ላይ ተቀመጠው እንደዚህ A47 474 2 23 ኖ 998 አንዴ ኦኬ አይ ቲንክ ስተቱ የላይካ ጂኦፊስን ኮርዲኔትስ አመጣ ወደዚህ ሎካል ግሪድ የሚለውን ኮፒ ስለላረኩት ነው እዚህ ላይ xy የተሳሳተ አሁን ትክክለኛውን ኮፒ አድርጌዋለሁ ይሄ 474 የሚለውን እዚህ ላይም ተመሳሳይ ኮርዲኔት በተመሳሳይ ኦርደር ሰርቻቸዋለሁ ይሄን ዲፈረንስ ለምሳሌ ይሄን ከዚህ በቀንሰው ኦልሞስት ተመሳሳይ ነው በሃይትም ያለውን ቼክ ለማድረግ ተመሳሳይ ነው በኮንትሮል ስለሆነ ይሄ በሌሎቹ ያለውን ደግሞ ቼክ እናርገው እርስ በርስ ያላቸው በሚሊሜትር እዚህ ላይ ያገኘ ነው ለምሳሌ 3 ሚሊሜትር በሆሪዞንታል 1 ሚሊሜትር በሃይት ላይ የተወሰነ የሴንቲሜትር
difference አግኝተናል between Lycagey office እና magnitudes በ position ግን almost የሚሊሜትር difference ነው ያላቸው so ይሄን maybe የኤሌቬሽኑንም check ብናረጋው በjoint undulation የተገኘው ነው ይሄንንም ከ እኛ የተጠቀምነው ሞዴል እና እነሱ የተጠቀሙት ሞዴል ምን ያህል ሲሚላር ነው የሚለው ይሄም የተወሰነ የሴንቲሜትር ዲፈረንስ እንዳለው ያሳያል እንደምታዩት እዚህ ላይ ሞር ሲስተማቲክ ነው 15 ሴንቲሜትር አካባቢ ነው ቢኮዝ እኛ የተጠቀምነው በዋን ባለ 1 ሚኒቱን ሪዞሉሽን ነው እነሱ የትኛውን ሪዞሉሽን እንደተጠቀሙ ኢንተርናሊ ኢንስቶል የተደረገው ኢጂኤም የትኛውን እዚህ ላይ የምናየው job configuration ውስጥ የምናየውን EGM በምን ያህል resolution እንዳለ ስለማይታወቅ እኛ develop ያደረግነውና እነሱ ያዘጋጁት የተወሰነ difference ይኖረዋል ብለን እንጠብቃለን እዚህ ጋር I think እዚህ coordinate system ላይ እዚህ ላይ EGM 2008 ብለን ቀድም specify ያደረግንለትን ይሄ ማለት ነው ይሄ EGM እና እኛ ክሬት ያደረግነው በ1 ሚኒት ሪዞሉሽን ክሬት ያደረግነው በላይካጂ ኦፊስ ጊዜ ይሄ ማለት ነው ጆይድ ይሄ ሪፈር ያደረገው 1 ሚኒቱን ነው እኛ የተጠቀምነው እዚህ ላይ ደግሞ ኢንተርናል የተጠቀሙትን ግልጽ ስላልሆነ ሜቢ ዲፈረንሱ ከዚህ የመጣ ሊሆን ይችላል በሆሪዞንታል ግን እንደምታዩት በጣም በሚሊሜትር የሆነ ዲፈረንስ ነው ያላቸው ቢትዊን ላይካጂ ኦፊስ እና magnitudes so ባጭሩ የማግኔቱስ ዳታ ፕሮሰሲንግ ቴክኒክ ይሄን ይመስላል በሚቀጥለው ደግሞ በትሪምብል ቢዝነስ ሴንተር እና ሳውዝ ጂኦማቲክ ኦፊስ የሚባሉትን ሶፍትዌሮች እንዴት ጄኔሲስ ፕሮሰስ ለፕሮሰሲንግ እንዴት እንደተቀምባቸዋለን የሚለውን እናያለን ለዛሬ እዚህ ላይ ይብቃል